እንደምን ከረማችሁ ቅዱሳን? መስገን የተገነት መዝሙሩን ታቀርብ ችግር አልነበረውም። እንደ ጸሎትም እንደ መበረታቻ የሚሆን ነበረ። እኔም እግዚአብሔርን በዚህ ሰዓት ማመስገን እፈልጋለሁ። መዝሙር 113 ቁጥር 1 ጀምሮ የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርንም ስም አመስግኑ። የእግዚአብሔርንም ስም አመስግኑ ከዛሬ ጀምሮ እስከ ዘላለም ድረስ። የእግዚአብሔር ስም ብሩክ ይሁን ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ የእግዚአብሔር ስም ይመስገን ይላል። እንግዲህ መዝሙር 113 ቁጥር 1 እስከ 3 ያነበብኩት። ስለዚህ እግዚአብሔር ስም የተመሰገነ ይሁን ስላደረገልን መልካምነት፣ ቸርነት በሕያዋን ምድር ላይ በጥሩ ጤንነትና ብርታት ሁላችንም በሰላም እንድንገናኝ የረዳን አምላካችን ነውና አምላካችን እናመሰግናለን። እንግዲህ መገኘት ፈልገው ያልተገኙትን በጸሎታችን እናስባቸዋለን። ጤንነት የማይሰማቸውም ሳሉ እንደዚሁ በጸሎታችን እያሰብናቸው በጤና ሆነው ደግሞ ምስክርነት ይዘው በእግዚአብሔር ፊት እንዲቀርቡ እናስባቸዋለን። እንግዲህ ከባለፈው የቀጠለው ትምህርቴ ነው ዛሬም ያለኝ። ዛሬ በካለንደሩን ጨርሻለሁ። ባለፈው አስተዚላችሁ ከሆነ ከፋሲካ የተጀመረው ካለንደር፣ የእግዚአብሔር ካለንደር በዳስ በዓል የሚከበርበት በሰማያዊቷ ኢየሩሳሌም እንዴት አይነት ካለንደር የእግዚአብሔር አንድ ዓመት ካለንደር እንዴት እንደሚፈጸም ለማየት ሞክረናል። እንግዲህ ዛሬ ደግሞ አብሬ ማየት ፈልገው ከእናንተ ጋር ስክሪን ሼር ላድርጋችሁ። የቤተ መቅደሱ ትምህርት በታሪክ ውስጥ በሚል ነው። በጣም የሚገርም ነገር ነው። ታሪክ ስለምወድ ይመስለኛል እኔ ኢምፕረስ ያደርገኛል እንደዚህ አይነት ትምህርት። ታሪክ የማትወዱ ካላችሁ እንድትወዱት አደፋፍራችኋለሁ። ምክንያቱም በእንግሊዝኛው ሂስትሪ የሚለው ቃል ሂስ ስቶሪ ወይም ደግሞ የእርሱ ታሪክ በሚል እንደሚተረጎም ታውቃላችሁ። እሱም የጌታ ታሪክ ነው። እግዚአብሔር የተናገረው ሲፈጸም መፈጸሙን የሚያሳውቀውና የሚናገረው ታሪክ ነው። ስለዚህ ታሪክን አንወድ የምትሉ ሰዎች እንድትወዱ አደፋፍራችኋለሁ። በጣም ደስ የሚል ነገር ነው እና ይህን ፕሮግራም ከመጀመራችን በፊት በጸሎት በእግዚአብሔር ፊት እንቅረብ። እንጸልይ። ቅዱስ አባት በሰማያት አለ፣ በዚህ ሰዓት ስላደረስከን እናመሰግናለን። ጌታ ሆይ ልጆችህ የተናገሩትንም ያልተናገሩትንም ልጆችህን ምስጋና የምትሰማ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም ይህ ምስጋናችን በፊትህ እንደ አማረ ዕጣን ሆኖ ይቀርብ ዘንድ እንጸልያለን። ያለ አምላክ በሰማያት አለ፣ በዚህ ሰዓት ደግሞ በተለየ ሁኔታ እንጋብዛለን። በማዕከላችን ተገኝ፣ ህዝብን ባርክ። ጌታ ሆይ በእውነተኛው መንገድ ላይ እንድንጓዝ እርዳን። በትክክለኛው አለቱ ላይ ቤታችን እንድንሰራ ጌታ ሆይ አንተ አግዘን። ንፋስም ቢነፍስ ጎርፍም ቢጎርፍ የማይናወጥ በአለቱ ላይ የተገነባን ቤት እንደሚመስለው ጌታ በእውነቱ ላይ እንድትተክለን። ዛሬም የምንሰማ እውነት ዘላለማዊ ነውና ጌታ ሆይ በማስተዋል መስማት እንድንችል እንድትረዳን። እኔም ልጅህ ይህንን እውነት ጌታ ሆይ ለብዙዎች ሊስቱ ለሚችሉ ለእኔም በሁል ልስት በምችለው ጌታ ሆይ ይህ እውነት ወደ ልባችን ገብቶ የሚያንጸን ከማንኛውም አይነት ንፋስ የሚጠብቀን የሚጋርደን የሆንልን ዘንድ ጌታ ሆይ በእሳት እማጸንሃለሁ። አሁንም በማዕከላችን ተገኝ። ጌታ ሆይ መገኘት ፈልገው ያልተገኙትን በየቤታቸው በአልጋቸው ላይ በተለያየ እስራት ያሉ በህመም እስራት እንዲሁም ደግሞ በዲያብሎስ እስራት ያሉትን በዚህ ሰዓት ይፈቱ ዘንድ በጌታ በኢየሱስ ክርስቶስም ጸልያለሁ። ታሞ ያሉትንም ጌታ አንተ ፈውሳቸው፣ አበርታቸው። በዚህ ሰዓት ወይዘሮ ጽጌ መታማቸው ነግረውናል። ጌታ ሆይ የፈውስ እጆችህ በእሳቸው ላይ ይሁን። ጌታ ሆይ በዚህ ሰዓት የሚያዳምጡ ልጆችንም ፈውስ። አቤቱ ኃያል አምላክ ሆይ እነሆ ቃል ልኮ ፈወሳቸው እንደተባለ ለእያንዳንዳችን ፈውስ የእውቀት ብርሃን ይሁንልን። እኔም ልጄ የምናገረው ቃል ከራሴ ሳይሆን ከዘላለማዊ ከሆንከው ከአምላካችን ከአንተ የሆነውን ቃል ብቻ መናገር እንድችል ከናፍርቶቼን እንድትዳስስ እንድትፈውሰኝ ጌታ ሆይ በእሳት እማጸንሃለሁ። ከእኛ ጋር በማዕከላችን ተገኝ ብዬ ዳግም እጋብዝሃለሁ። በልጅ በጌታ በኢየሱስ ክርስቶስ ያሁና ዘለማዊ ስም አሜን።
እሺ የቤተ መቅደሱ ትምርት በታሪክ ውስጥ ዛሬ ደግሞ ምን ልነግረን ነው እንዳትሉኝ መጽሐፍ ቅዱስ ነው ዛሬም ልነግራችሁ መፈልገው እንግዲህ ሁላችንም እንደምናውቀው በዮሐንስ ራእይ የመጨረሻው ታሪክ ላይ ሜላል ራእይ ምዕራፍ 19 ቁጥር 7 እና 8 የበጉ ሰርግ ስለደረሰ ሚስቱም ራሷን ስለአዘጋጀች ደስ ይበለን አሴትም እናድርግ ክብርንም ለእርሱ እናቀርብ ያ ጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና ይላል እንግዲህ በመጽሐፍ ቅዱስ እይታ ቤተክርስቲያን እና እግዚአብሔር ልክ ባልና ሚስት አይነት ባላቸው ሪሌሽንሺፕ ነው ወይም ደግሞ ግንኙነት ላይ ተመሰረተ ይህ አዲስ ሳይሆን በጥንትም ጊዜ በኢሳይያስ ምዕራፍ 54 ቁጥር 5 ስለ እስራኤል ሲናገር እግዚአብሔር ፈጣሪሽ ባልሽ ነው ስሙም የሥራው ጌታ እግዚአብሔር ነው የእስራኤል ቅዱስ ታዳጊሽ ነው እርሱም የምድር ሁሉ አምላክ ይባላል ብሎ ተናግሯል ስለዚህ በእግዚአብሔርና በቤተክርስቲያን መሐከል ያለው በጌታችን በኢየሱስ ክርስቶስና በቤተክርስቲያን መሐከል ያለው ግንኙነት የባልና የሚስት ግንኙነት ነው ለዛ ነው ሁሉንም ሰው በመጨረሻው ዘመን ሰርግ ፕሮግራም ላይ የተጋበዘው ቤተክርስቲያን እንደምስተውና ባል ክርስቶስ ነው ለዛ ነው የቤተክርስቲያን ራስ ክርስቶስ ነው የሚባለው ስለዚህ አስተሳሰባችን በትዳር ውስጥ ያሉ እንደሚያስቡት ባል ለሚስቱ እንደሚጠነቀቅ ሚስቱም ባሏን እንድታከብር መጽሐፍ ቅዱስ እንደሚነግር ያ አይነት የሰውኛ ሳይሆን የመለኮታው የሆነው በማያልቀው ፍቅር የተመለከተን ጌታ ልጆቹን ቤተክርስቲያን እየተመለከተ እስከ ሞት ድረስ የወደደ ቤተክርስቲያን የወደደው ጌታ ያንን አይነት የፍቅር ግንኙነት ነው ያለው እንግዲህ ክርስቶስ ኢየሱስ ወደዚህ ፕሮግራም ወደ ሰርጉ ፕሮግራም ለመታደም ሙሽራ ሆኖ ሚስቱን ሙሽራይቱን ቤተክርስቲያን ወደ ራሱ ያለወሰደው እስከዛሬ ለምንድነው ካላችሁኝ በዚህ ጥቅስ ላይ በግልጽ እንደሚናገረው ቤተክርስቲያን ራሷን አላዘጋጀችም ቤተክርስቲያን ምን ማድረግ ያስፈልጋታል ራሷን ማዘጋጀት ያስፈልጋታል ቤተክርስቲያን ራሷን እንዳታዘጋጅ በዘመናት ሁሉ በጣም ብዙ ተጋድሎች ነበሩ በጣም ብዙ ተጋድሎች እነዛን ተጋድሎች ናቸው እንግዲህ ዛሬ ምን ነው እንግዲህ ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎቱን ከጨረሰ በኋላ የእውነተኛይቱን እንኳን አገልጋይ በመሆን በሰው ሳይሆን በጌታ የተተከለችው ወደ ሰማይ እንደገባ ዕብራውያን ምዕራፍ 8 ዕብራውያን ምዕራፍ 9 አገልግሎቱም የሊቀ ካህናት አገልግሎት እንደሆነ ይነገራል። ይሄንን ጉዳይ በባለፉት ቀናቶች በጥቂት አይተናል በኮምፒውተሩ ላይ ይሄ የሚከተል ለሚሆነው ስለዚህ ይሄንን አገልግሎቱን እንደጨረሰ በሰማይ የሊቀ ካህናትን አገልግሎት ይዞ ወደ ቅድስ ኦኬ የምድሩን አገልግሎት ጨርሶ ወደ ሰማይ ቤተ መቅደስ ወደ ቅድስት እንደገባ በጥልቀት ባለፈው ጊዜ አይተናል በዕብራውያን ምዕራፍ 8 ዕብራውያን ምዕራፍ 9 ይሄንን ሐሳብ ይነግራል አሁን ብዙ ስኬፕቲክስ ወይም ደግሞ ይሄንን ለማመን የሚጨነቁ ሰዎች ክርስቶስ ኢየሱስ ለምን እስከ 18:44 ወይም ደግሞ በዳንኤል ምዕራፍ 8 ቁጥር 14 በተገለጸው መሰረት ለምን ቆየ የሚለውን ታሪክ ነው ዛሬ አብረን ማየት ምንፈልገው ምን ይላል በዳንኤል ምዕራፍ 8 ላይ ከነርሱም ካንደኛው አንድ ታናሽ ቀንድ ወጣ ወደ ደውም ወደ ምስራቅም ወደ መልካሚቱ ምድር እጅግ ከፋል እንግዲህ ይህ ከአስሩ ቀንድ ጋር አውሬ በቀለ ትንሽ ቀንድ ነው በኋላ ላይ በቀለ ትንሽ ቀንድ ነው በአራተኛ አውሬ ላይ የተመሰለው እስከ ሰማይም ሰራዊት ድረስ ከፍ አለ ይህ ከሰራዊትና ከከዋክብት አያሎቹ ወደ ምድር ጣለ ረግጣቸው እስከ ሰራዊትም አለቃ ድረስ ራሱን ታላቅ አደረገ ይህ የቪካሪስ ፍሊዴ ታሪክ ነው ስሙን የእግዚአብሔር ልጅ ወኪል በምድር ብሎ ራሱን የሾመው ኃይል ወኪል ነው እስከ ሰራዊት አለቃ ድረስ ራሱን ታላቅ አደረገ ከእርሱም የተነሳ የዘወትሩ መስዋዕት ተሻረ የመቅደሱም ስፍራ ፈረሰ
አሁን የታችን ኢየሱስ ክርስቶስ በሰማይ ቤተክርስቲያንን ለማዘጋጀት ወደ ራሱ ለመወሰድ ሼፕ ለማድረግ ፍጻሜው ለማስተካከል በሚያደርግበት ጊዜ ተጋድሎ እና ውጊያ በምድር ላይ ነበር። ይህ ትንሹ ቀን ከአራተኛው ቀን ከሮም ኢምፓየር የወጣው የአምልኮ መልክ ያለው ኃይል ወይም ደግሞ የሮማ ካቶሊክ ቤተክርስቲያንን የሚወክለው ሲስተም ቤተክርስቲያንን በመሰረቱ ተዋጋው። መዋጋት ብቻ ሳይሆን አሸነፈው ነው የሚለው። ለማሸነፉ ምልክቱ ምንድነው? የዘወትሩ መስዋዕት ተሻረ። የመቅደሱ ስፍራ ፈረሰ። ይቀጥላል። ዳንኤል ምዕራፍ 8 ቁጥር 12 ሰራዊቱም ከኃጢአት የተነሳ ከዘወትሩ መስዋዕት ጋር ተሰጠው። እርሱም እውነትን ወደ ምድር ጣለ፣ አደረገውም፣ ተከናወነም። ከቅዱሳንም አንዱ ሲናገር ሰማው፣ ለተናገረው ለቅዱሱም ሁለተኛ ቅዱስ ስለ ዘወትሩ መስዋዕት መቅደሱና የሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚጠፋ ኃጢአት የሆነው ራእይ እስከ መቼ ይሆናል አለው። እርሱም እስከ 1300 ማታና ጧት ድረስ ነው፣ ከዚያ በኋላ መቅደሱ ይነሳል አለ። ስለዚህ ይህ ቤተ መቅደሱ ተረግጦ ተበላሽቶ ነው ያለው። ማድረገጠው ለሚለው ለምን ያህል ጊዜ እንደሚረግጥም ዳንኤል ምዕራፍ 7 ደግሞ ይነግራል። አያችሁ ወገኖቼ፣ የእግዚአብሔር ቃል ጥቂት እዚህ ጥቂት እዛ ነው። በጣም የሚገርመኝ ነገር በኋላ ነግራችኋለሁ። ነገር ግን የኢሳይያስ ምዕራፍ 28 አባባል እናስተውለው ይገባል። ያለበዛ በማንኛውም ሰዓት ማንም ሰው ይወርቅ ይችላል። ኢሳይያስ ምዕራፍ 28 ስለ ቤተ ትንቢት ሲናገር ከቁጥር 10 ጀምሮ ትእዛዝ በትእዛዝ ነው። ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው። ስለዚህ ቃል አጥብቆ ሲናገር ቁጥር 13 አካባቢ ስለዚህ ይላል። ስለዚህ ሄደው ወደኋላ እንዲወርቁ እንዲሰበሩ ተጠምደውም እንዲያዙ የእግዚአብሔር ቃል ይላል። አያችሁ ማንም ሰው ተነስቶ እንዳፈለገው እግዚአብሔርን ቃል እናገራለሁ ቢል ምን ይሆናል ማለት ነው? ስለዚህ ሄደው ወደኋላ እንዲወርቁ እንዲሰናከሉ ተጠምደውም እንዲሰበሩ እንዲወርቁ እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ነው፣ ስርዓት በስርዓት ነው፣ ጥቂት እዚህ ጥቃት ጥቂት እዛ ነው። እንደ ፐዝል ካልተጋጠመ ነው ማንም ሰው ሊስትበት የሚችል። ስለዚህ ይህ ቀንድ ነው እንግዲህ ትንሹ ቀንድ የተባለው ሁሉን ነገር ያበላሸው። ከዛም ቁጥር 25 ላይ በሉሉም ላይ ቃል ይናገራል። የስድብ ቃል ነው። ቃል ይናገራል ማለት የሉሉም ቅዱሳን ይሰባብራል፣ ዘመናትንና ህግን ይለውጥ ዘንድ ያስባል። ይህ ኃይል የመቅደሱን ስፍራ ሙሉን ያበላሸው እስከ ምን ያህል ጊዜ? እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመን በእጁ ይሰጣል ይላል። ይህ ዘመን ዘመናት እስከ ዘመን እኩሌታ እስከ ራእይ ደግሞ በጥልቅ የሚያብራራው 1260 ዓመታት 1260 ቀናት ወይም ደግሞ 1260 ዓመታት። እኔ መጀመሪያ ትንቢት ስማር የ1001 ዓመት ዘመን 1 ዓመት ነው፣ ዘመናት 2 ዓመት ነው። በእርግጥ ዘመናት 2 ዓመት እንደሆነ በብዙ ጥቅሶች ማሳየት ይችላል፣ ግን ለጊዜው እናቁመውና ሱር ዘመን 1 ዓመት ከሆነ ካልኩሌት አረኩት በወቅቱና 365 ነው ወይም ነው 366። ስለዚህ ያን ካልኩሌት ስላደረገው በፍጹም 1260 አይመጣም። እና ለምድሮ ብዬ ራሴን ጠይቄ ነበር። የሚገርሙ ሁላችንም ማወቅ ያለብን ጥንት ዘመን 1 ወር 30 ቀን የኢትዮጵያ ወር አቆጣጠር ለዛ ነው በየወሩ 30 ቀን ሆኖ ጳጉሜ ጭማሪ ሆነ አይገባችሁ። ምክንያቱም ጥንት አመት ወይም ወር የሚቆጠረው በጨረቃ ወይም ደግሞ ሉናር ካለንደር ነው። ስለዚህ ያ ሉናር ካለንደር አሁን ምድር በፀሐይ ዙሪያ አንድ አመት እንደፈጀባት የሳይንሱና ያለው ሁኔታ ካረጋገጠ በኋላ ነው ወደ ሶላር ካለንደር የገባ ነው። የ365 እና በአራተኛው አመት ደግሞ አንዴ 366 ይሆን እየቀጠለ ያለው። ስለዚህ ሉናር ሶላር ካለንደር ከመጣቱ በፊት ጥንት እስራኤላውያን የሚጠብቁት አመትን በሶላር ካለንደር ነው። ሶላር ካለንደር ደግሞ አንድ ወር 30 ቀን ነው፣ 12 ወር አለ፣ 360 ቀን ነው። ያንን እንድታስቡት ብዬ ነው እንዳጋጣሚ ለመናገር ነው። ስለዚህ የቤተ መቅደሱን ስርዓት እንየው። የትንሽ ቀንድ እንዴት እንደተዋጋ መጀመሪያ የምናገኘው መስዋዕቱን ስፍራ ነው። የመስዋዕቱን ስፍራ የትንሹ ቀንድ ሊያበላሽው አይችል። ምክንያቱም ያ መስዋዕት ስፍራ ማንንም ያመለከተው ክርስቶስ የእግዚአብሔር በግ የተሰዋበትን ነው። ሊያበላሸው አይችልም። ሁለተኛ ያለው መታጠቢያው የሚወክለው ጥምቀትን ነው። አምኖ ክርስቶስን የተቀበለ ሰው የሚቀጥለው ምንድነው? መጠመቅ ነው።
ትንሹ ቀን እንዴት አበላሹ? ጥምቀት እንዴት አረገው? በህፃናት ጥምቀት የህፃናት ጥምቀት ያ ማለት ህፃናት መጠመቅ ማለት ማለት ነው ሳያምኑ ማለት ነው እንት አዞሩ የመሰዊያውን ቦታና የመታጠቢያውን ቦታ አዞሩ አሽከረከሩ ገለበጡ ህፃናት መጀመሪያ ጥምቃሉ ከዛ መጨረሻ ላይ ካመኑ ማመኑ የሚል ይሄም ኦሪጅናል ሲን የሚለውን ኮንሰፕት ስለሚያምኑ ማለት ነው በጣም የሳተን ኦሪጅናል ሲን የሚባል ነገር የለም ስለዚህ አንደኛው ሱጋ በላሹ አንድ ሁለተኛ ጥምቀቱን ከጥልመት ይልቅ በምን አረገው በርጭት አረገ ስለዚህ መጀመሪያ ገና በአደባባይ ስፍራ የጥምቀቱን ቦታ አበላሹ ወይ ደግሞ የአደባባዩን ስራ ተበላሹ ሁለተኛው ወደ ውስጥ ንግባ ሁለተኛ ያለው ሶስቱን ቃዎች እንመለከታቸው የመጀመሪያው የህብስቱ የሚቀመጥበት ወይ ደግሞ ቴብል ኦፍ ሾብሪድ የሚባለው ነው ይሄ ዳቦ ወይ ምግብ በመጽሐፍ ቅዱስ በግልጽ እንደምናቀው የእግዚአብሔር ቃል የሰው ልጅ በእግዚአብሔር ቃል ብቻ አይኖርም በይቅርታ የሰው ልጅ በምግብ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ብሎ በማቴዎስ ምዕራፍ 4 ቁጥር 4 ላይ ጌታ ኢየሱስ ክርስቶስ ዲያብሎስን ያሳፈረበትን አባባል ትዝ ይላችኋል። ሁለተኛው የጣኑ ስፍራ ነው። የጣኑ ስፍራ የጸሎት ቦታ ነው። ሶስተኛው መቅረዝ ነው። እናንተ ያለም ብርሃን ናችሁ በተራራ ያለች ከተማ ልትሸፈን አትችልም ብሎ ጌታችን ኢየሱስ ክርስቶስ ተናገረበት ነው። እነዚህ እንዴት አረጋቸው? አሁን እንግዲህ የእግዚአብሔርን ቃል ያልበላ ሰው እንዴት እንደሚጸለይ የማያውቅ እንዴት እንደሚጸለይ የማያውቅ ሰው ይመሰክራል። እንዴት አረጋው? ይሄንን ቃል እንዴት አርጓ አበላሽው? ሲል አደረገው። በምን? በሰው በማያውቀው ቋንቋ በኢትዮጵያ ውስጥ በግዕዝ በውጭው ዓለም ደግሞ በላቲን ሰው በማያውቀው ቋንቋ ተዘጋ። ሁለተኛ ጸሎቱን ማን ይጸልያል ተባለ። ሰው ወደ ቤተክርስቲያን ይመጣና ለካህናት አጥያት አለ ይላል። ለካህናት አጥያቱ ይናዛል። ካህኑ ነው የሚጸልይለት ተባለ። ተፈረሰ። ይሄንን ማያረክ ሰው መመስከር አይችልም። ያንን የሚሰራው ማን ነው? ካህኑ ብቻ ነው ተባለ። ፈረሰ። ይህ ትንሹ ቀን ይሄንን ካበላሸው በኋላ ወደ ውስጥ ገብቶ ምን አበላሸው? የእግዚአብሔርን ህግ አፈረሰው የማበላሸው። ስንት ነው የእግዚአብሔር ህግ? በትንሹ ሁለቱ ነው የእግዚአብሔር ህግ አበላሸው። ምንና ምን? ለስዕልና ለምሳሌ አትስገድ የሚለውና የሰንበትን ቀን ቅዳሜን ቀን ወደ እሁድ የቀየረበት። እነዚህ ሁለቱን ህጎች ገብቶ አበላሸው። ስለዚህ ይሄ መቅደስ ስፍራ ፈርሶ ያለ ጌታችን ኢየሱስ ክርስቶስ ሙሽራይቱን ይዞ ሊመጣ አይችልም። ስለዚህ ምን ማድረግ አለበት? መጀመሪያ እነዚህ ነገሮች ሪስቶር መሆን አለባቸው። እግዚአብሔር እንዴት ሪስቶር እንዳደረገው ይደንቃል። መጀመሪያ ሪስቶር ያደረገው ከምግቡ ነው። እንግዲህ የሰው ልጅ በምግብ ብቻ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ የተጻፈውን በማቴዎስ ምዕራፍ 4 ቁጥር 4 ላይ እናቃለን። ስለዚህ ይህንን ነው ሪስቶር ያደረገው። በማን? ምክንያቱም ምግብ ነው መጀመሪያ የሚቀድመው። የእግዚአብሔር ቃል የሰውን ጅማትንና ስጋን የሚመልስ ነው። በምንድነው ስሙ? በሕዝቅኤል ምዕራፍ 37 ላይ ስለደረቁ አጥንቶች ታቃላችሁ፣ ቃልን ተናገር በእነዚህ በደረቁ አጥንቶች ላይ እንዴ ተባለው። እነዚያ የደረቁ አጥንቶች ቃል ሲያገኙ ነው ስጋ ይሆኑ። ስለዚህ ቃል ወሳኝ ነገር ነው። አንድን ሰው የሚያጠነክረው ሰው የሚያስመስለው ቅርጽ የሚያስዘው ነው። ይሄንን ቃል ሪስቶር በማድረግ የተጠቀመበት ሰው እግዚአብሔር የመጀመሪያው ሰው ጆን ዊክሊፍ ይባላል፣ ወይም ጆን ዋይክሊፍ። ጆን ዋይክሊፍ ኤለን ዋይት ስለዚህ ሰው ይስጽፍ ዘ ሞርኒንግ ስታር ኦፍ ሪፎርሜሽን ነው ተብሎ። እኔ ዘ ሞርኒንግ ስታር ኦፍ ሪፎርሜሽን ያው ፈርቀዳጅ ነው፣ ምንም ጥያቄ የለውም። ታላቅ ተጋሉ ላይ the morning star of reformation የመጀመሪያው ፈርቀዳጅ እንደሆነ ብቻ መስሎኝ ነበር። ነገር ግን ይህ ቃል የተወሰደው መጽሐፍ ቅዱሳችሁን ወደ ራእይ መጽሐፍ ላይ ነው። ዛሬ ነው ይሄ ነገር ያወቁት። ራእይ መጽሐፍ ምዕራፍ 2 ቁጥር 26 ጀምሮ ላነበው አለ እስከ 28 እስከ 28 በነገራችን ላይ ይጥቅስ የተወሰደው በቲያጥሮን ላለችው ቤተክርስቲያን ነው። የቲያጥሮን ቤተክርስቲያን የጊዜ ሂደቷ ደግሞ ከ538 እስከ 1517 ባለው ጊዜ ውስጥ ነው። የቲያጥሮን ቤተክርስቲያን ምን ይላል? ይህ ዘመን ኦልሞስት ቤተክርስቲያን ጨለማ ሙሉ ለሙሉ ድቅድቅ
ጨለማ በምድር ላይ የወደቀበት በአውሮፓ የጨለማ ዘመን የተባለበት ነው። እግዚአብሔር እንዳውም ኤልዛቤል ስለምትባለው የምነፍ ነገር አለ ይብሏል። ቁጥር 21 ላይ ንስሐም እንድትገባ ጊዜ ሰጧት ከዝሙቷም ንስሐ እንድትገባ አልወደደች ይላል። እቺ ኤልዛቤል የተባለችው ራይ ምራፍ 17 ላይ ምናገኛ ሴት ነች። ራይ ምራፍ 17 ላይ ምናገኛ ሴት ነች። ስለዚህ ሴት ይናገራል። ያ ማለት ምራፍ የፐርጋሞን ስታነቡ ይገባቸዋል። እሱ አይደል ማሳቤ ምን ይላል መሰላችሁ? ድግግ ጨለማ በነበረበት ዘመን ቁጥር 26 ራይ ምራፍ 2 ቁጥር 26 ድል ለነሳውና እስከመጨረሻም እስራኤል ለተጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጣለሁ በብረት በትር ይገዛቸዋል እንደ ሸክላቃም ይቀጠቀጣሉ የንጋት ኮከብ እሰጣለሁ። wait a minute ለምንድነው ቀደም ካሉት ቤተክርስቲያን እንደዛ አላለ? ለምንድነው ለዚህ ቤተክርስቲያን ስፔሲፊካሊ የንጋት ኮከብ እሰጣለሁ? ይህ የንጋት ኮከብ ማን ነው? የንጋት ኮከብ የተባለው በራእይ ምዕራፍ 22 ቁጥር 16 ላይ እኔ የዳዊት ዘር የዳዊት ስርና ዘር ነኝ የሚያብራም የንጋት ኮከብ ነኝ ይላል። ያ የንጋት ኮከብ ማን ነው? ጌታችን ኢየሱስ ክርስቶስ ነው። በምን አስፔክት ነው የንጋት ኮከብ? እንግዲህ ብርሃን ነው። የንጋት ኮከብ ማለት ጨለማው ተገፎ ብርሃን ሊመጣ ያለበት ታይም ላይ የሚታይ ነው። እና እንዴት ነው ይሄን የንጋት ኮከብነት ምናገናኝ? እስቲ በዮሐንስ ወንጌል ምዕራፍ 1 ላይ እናንብብ። ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በርሱ ሆነ፣ ከሆነም አንዳች እንኳን ያለርሱ አልሆነም። በርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። የንጋት ኮከብ። ስለዚህ ለሰው ልጅ ብርሃን ሆኖ የሚያንጸባርቀው ነገር ምንድነው ካላችሁ የእግዚአብሔር ቃል እውቀት። ለምሳሌ ስለዚህ ጉዳይ በማቴዎስ 4 ላይ ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር በማቴዎስም ላይ በዮሐንስ ባለፈው ሉቃስ ላይ ያነሳውት የናሳ በማቴዎስ ላይ ግን የተወሰነ አንድ ሐሳብ ይጨምራል። ማቴዎስ 4 ቁጥር 16 እንደዚህ ይላል፣ በቅፍርናሆም መጥቶ ኖረ፣ በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠው ህዝብ ምን አየ? ታላቅ ብርሃን አየ። ያ ብርሃን ምንድነው? እውነታ ነው። ተደፍኖ የነበረው እውነታ ምን የሚልበት የሚገለጥበት ጊዜ መጣ። ስለዚህ ጆን ዋይክሊፍ ለህዝብ በፍጹም ተከርኖ የነበረውን የእግዚአብሔርን እውነት ቃል ተርጉሞ ሰዎች በሚገባቸው ቋንቋ አስረክባቸው። ለዚህ ነው በቲያትሮ ላለችው ቤተክርስቲያን የንጋት ኮከብ እሰጣለሁ። ሞርኒንግ ስታር ኦፍ ሪፎርም። ቀላል ነገር አለም። ጆን ዋይክሊፍ ያንን ነገር ተርጉሞ የጨረሰበት ይሄ ከዊኪፒዲያ ላይ ያገኘሁት ነው። ጆን ዋይክሊፍ መጽሐፍ ቅዱስን ተርጉሞ የጨረሰበት ጊዜ 1384 ዓመተ ምህረት ነው። ያ ማለት በቲያትሮን በራእይ መጽሐፍ ምዕራፍ 2 ላይ ያለችው በቲያትሮን ቤተክርስቲያን ዘመን ላይ የሆነ ነው። ጆን ዋይክሊፍ ስራውን ሰርቶ ለህዝቡ በእንግሊዝኛ ቋንቋ ተርጉሞ አለፈ። ከዛም በኋላ እነ ጆን ሃስ ተነሱ። ጆን ሃስ ወደ ሮማኒያ አካባቢ የሚኖር ሰው ነው። እና ያ ሰው ደግሞ የጆን ዌክሊፍ ተማሪ ነው። ወደ አገሩ ገብቶ መጽሐፍ ቅዱስን ለህዝቡ ቋንቋ ተርጉሞ በጣም ብዙ ሐሰተኛ ትምህርቶችን ነው ብሎ አስተማረ። ያንን ስላደረገ ጆን ሃስ ተቃጥሎ በእንጨት በእሳት ተቃጥሎ እንዲገደል ተደረገ። ምን ስላደረገ? ሰዎች ብርሃን እንዲያውቁ ስላደረገ። ምን ስላደረገ? ሰዎች እውነትን እንዲያውቁ የእውነትን ብርሃን የሆነው መጽሐፍ ቅዱስን ስለሰጠ። ስለዚህ እግዚአብሔር በጻድቃኖቹ አማካይነት ጌታችን ኢየሱስ ክርስቶስ በጻድቃኖቹ አማካይነት የፈረሰውን ቤተ መቅደስ ምን እያደረገ ነው? ሪስቶር እያደረገ ነው። ቤተ ክርስቲያን መስተካከል መቻል አለባት። ስለዚህ ኬዝ ጀመረ፣ ከምግቡ ቦታ ጀመረ። እነ ጆን ሃስ ይህን ስራ ጀመሩ። ጆን ሃስ ሲቃጠል
when the executioners at once lit the fire, the master of house immediately began to sing in a loud voice. በእሳት ውስጥ ሆኖ ይዘምር ነበር ይሰው ዋጋ የተከፈለበት ቃል ነው ዛሬ በየቦታው በከንቱ ጥለን ያለን Christ, thou the Son of God, have mercy upon us. በእኛ ላይ ክርስቶስ የእግዚአብሔር ልጅ ምሕረት በእኛ ላይ ምሕረት ይብዛ ክርስቶስ የእግዚአብሔር ልጅ በእኔ ላይ ምሕረት ይብዛ ክርስቶስ የድንግል ማርያም ልጅ ምሕረት በእኔ ላይ ይብዛ እያለ ከተጮክ ብሎ ከተናገረ በኋላ የእሳት ወላፈን ከዛ በላይ መናገር እንዳይችል አደረገ ጆን ሃስ ጆን ዊክሊፍን ሊያገኙት አልቻሉ ጆን ዊክሊፍ በጤነኛ ሞት ከሞተ በኋላ መጨረሻ ላይ ግን እንግሊዝን ካቶሊኮች እንደምንም ብለው መቋጠር ሲጀምሩ የጆን ዊክሊፍን አጥንት አውጥተው አላደሩት ይላል ታሪክ ከፋት ለምን ብርሃኑ ታየ ተብሎ ሌላኛው የጆን ሃስ ጓደኛ ጀሮም ነው ጀሮምም ይሄንን ስራ በመስራቱ ከጆን ሃስ ጋር በመተባበር የሳት መቃጠል እጣፋን ታደረሰ በህዝቦች በሚገባቸው ቋንቋ ሪስቶር ይሲ ወገኖቼ የቤተ ክርስቲያን ተሐድሶ በብዙ ዋጋ እኛ ጋር ያደረሰ ነው ብዙ ዋጋ የተከፈለበት ዛሬ ማንኛውም ሰው የተነሳ ነብይ ነኝ ይያለ የተጨማለቀ የሚኖርበት ክርስትና ዛሬ ማንንም ሰው የተነሳ ቤተ ክርስቲያን ደራሱ ግል አድርጎ የሚናገረው ክርስትና በእነዚህ ጻድቃን ደም ወደ ትክክለኛው ቦታ አይደረሰች ነች ዛሬ ጥቂቱ ነው ምነግራቸው እነዚህ እንግሊዝ በስዊዘርላንድ በስዊዝ ቋንቋ እንዲተረጎ መጽሐፍ ቅዱስ እንዲሁም በዛም ብዙ ሪፎርሜሽን የሰራ ሰው ነው ይሄ ዝዊንግሊ ኦልሞስት ጆን ሉተር ጋር ይደርሷል እድሜው ግን በጣም ትልቅ ሪፎርሜሽን የሰራ የካቶሊክ ቄስ የነበረ ነው ሌሎችም ነው ዊክሊፍም ሌሎችም እንደዛው ስለዚህ እግዚአብሔር በእነዚህና በጣም ልጠራቸው በማልችለው በጣም ብዙ ህዝብ የሪፎርሜሽኑን ስራ አቀጣጠረ ጀመሩ ብዙሃን ህዝቦች ተቀበሉት ዋልደንሰሶች ለብቻቸው ተሸሽገው ነበር ከዋልደንሰሶች ግን እየሰፋ ይል ሁለተኛው የጸሎቱ ስፍራ ነው ጸሎት ልክ እንደ ደም ነው ምግብ እና ደም ሰርኩሌሽን ከሌለ ሰው ጤነኛ አይደለም ከእግዚአብሔርና ከሰው ጋር ግንኙነት ነው ሰርኩሌሽን ነው ስለዚህ ያን ሰርኩሌሽን ደግሞ ሌላኛው ሪስቶር መሆን ያለበት ቦታ ነው እንግዲህ ሁላችንም እንደምናቀው እጣን ጸሎት እንደሆነ ራይ ምራፍ 83 ራይ ምራፍ 5 ቁጥር 3 ራይ ምራፍ ይቅርታ መዝሙር 141 ቁጥር 2 ይነግራል ጸሎት ሪስቶር መሆን ያለበት ከእግዚአብሔር ጋር መሆን ያለበት ሰው የበላ ሰው ማውራት መናገር መቻል አለበት ይሄንን ሪስቶር ለማድረግ የተነሳው የማይነቃነቅ አቋም ይዞ የመጣው በኦክቶበር 31 17 ይቅርታ በኦክቶበር 31 1517 ላይ ሉተር ነው ማርቲን ሉተር የማርቲን ሉተር ሪፎርሜሽን ለየት የሚያደርገው የነ ዊክሊፍ እና የነ ጆን ሃስ እነ ጀሮም ትኩረታቸው ቃልን መተርጎም ብቻ ነበር ይሄ ትልቅ እንደ ትልቅ ስራ ነበር አድርገው ይሰሩት የነበረው እውነት በጣም ትልቅ ስራ ነበር ግን ሌላ ብርሃን አልተገለጠላቸው በተገለጠላቸው እውነት ነው ከዛ ማርቲን ሉተር መጣ ማርቲን ሉተር ጻድቅ በእምነት ነው ምድነው የሚለውን ቃል ያዘና በሮም ላይ ጻፈው ስለዚህ ሰው ይሄንን ነገር ለማግኘት ሌላ ማከለኛ ሰው አያስፈልገውም ብሎ እነዚህን ፕሪንሲፕሎች አወጣ መጽሐፍ ቅዱስ ብቻ ሶላ ስክሪፕቸራ ሌላ ነገር አያስፈልገንም ሶላ ፊዳ ጀስቲፊኬሽን ባይ ፌዝ አሎን ወይም ደግሞ ጽድቅ በእምነት ብቻ ሶላ ግራሺያ ባይ ግሬስ አሎን በጸጋ ብቻ ሶላ ክርስቶስ ብቻ የሚለው እነዚህን መሰረታዊ ፕሪንሲፕል ይዞ የትኛውን ሪስቶር ማድረግ ጀመረ ማርቲን ሉተር
ከክርስቶስ ጋር መገናኘት ክርስቶስ ብቻ ሌላ ሰው አያስፈልግም ማከለ ላይ ሰው የለም ብሎ ፕሪንሲፕሉን ሰራ እንግዲህ ይሄንን ሰው በጣም ብዙ አጀብና በጣም ብዙ ግርድሮሽ የገጠመው ነው ነገር ግን ይሄ በጣም ጀግና የእምነት ሰው መጽሐፍ ቅዱስ ካላለ በስተቀር ማንንም ሰው ከቆምኩበት ቦታ ላይ ሊንቀሳቀሰኝ አልችልም ለወደኋላ ልመለስ አልችልም እግዚአብሔር ዳኝ ብሎ የቆመ እግዚአብሔርም ይረዳው በህይወት እስከ መጨረሻ ዘመን ድረስ ሪፎርሜሽኑን የቀጠለ ሰው ነው እንግዲህ ሳልጨርስ አረሳው ማርቲን ሉተር ከእግዚአብሔር ጋር ሰዎችን ማገናኘት እንደሚቻል ከሰበከ በኋላ ሌላው የሰራው ነገር የነ ዊክሊፍና የነ ጆን ሃሰን መሰረት ቀጥሎ የላቲንን መጽሐፍ ቅዱስ በጀርመንኛ ተረጎመ ትክክለኛ ነብይ የነብይነት መንፈስ ያለው ሰው ይሄ ነው ትክክለኛ ነብዩም የነብይነት መንፈስ ያለው ሰው በፊት የተነገረውን ቃል ትቶ በአዲስ መመስረት ሳይሆን በፊት ያለውን ይዞ በዛ ላይ የሚጨምር ነው ይሄን ነገር እንዳትሰጡ ስለዚህ ጆን ማን ነው ማርቲን ሉተር የነ ጆን ዊክሊፍን ሐሳብ ተቀብሎ እርሱም ተመርኩዞበት ወደ ሁለተኛው ስቴፕ ያደገ ነው ለምሳሌ ነ ዊሊያም ቲንድል በጣም የሚገርም ሰው ነው በጣም ብዙ የሆነው እንግሊዘኛ ባይብል ዛሬ ምን ተጠቀምበት እርሱ ያስተካከለው ነው የጆን ዊክሊፍ ችግር ነበረበት ነገር ግን ዊሊያም ቲንድል ሌላኛው ሪፎርሜሽኒስት ነው ለምሳሌ እሱ ከተረጎማቸው እንግሊዘኛዎች መካከል the spirit is willing but the flesh is weak oh days where is thy sting seek ye first እነዚህ የሚሉ በጣም የሚያማምሩ እንግሊዘኛዎችን አስተካክሎ የጻፈው ዊሊያም ቲንድል ነው ዊሊያም ቲንድል ይሄንን በማድረጉ የተጋበዘው ግን የሳት ተቃጥሎ መሞት ነው አማማታቸው እንዲህ እንዳይመስላችሁ እዚህ ጋር ማልነግራችሁን አይነት አስጸያፊ ጨካኔ የተሞላበት ግድያ ነው የተገደሉ ዊሊያም ቲንድል የእንግሊዘኛው መጽሐፍ በአግባቡ ስለተረጎመ እንደዚህ አስረው ካናዳዱ ሲያነዱት እሱ ግን የጸለየው ጸሎት ነበር ይሄ ነበር Lord open the king of England eyes ይሄንን በጸለየ በሰባ አመት ውስጥ በእንግሊዝ በእያንዳንዱ ቤተክርስቲያን አንዳንድ መጽሐፍ በእንግሊዝኛ ቋንቋ ተቀመጠ King James Version ይሄንን ሰው ባቃጠሉት 100 አመት ባልሞላ ጊዜ ውስጥ በየቤተክርስቲያኑ መጽሐፍ ቅዱስ ሰው በሚገባ ቋንቋ ጻፈ ተቀመጠ ከዛ በኋላ ሊቆም የማይችል ሪፎርሜሽን አለ ሰዎች በራሳቸው ቋንቋ መጽሐፍ ቅዱስን መተርጎም በነገራችን ላይ ሳልረሳ ማለፍ መናገር ፈልገው ጆርማ ማርቲን ሉተር በ1517 ሪፎርሜሽን ሲጀምር በኢትዮጵያ ውስጥ እነ ደቂቀ ስጢፋኖስ ከ30 አመት ቀደም ብለው ስጢፋኖስና የሱ ተከታዮች ማለት ነው ደቂቀ ስጢፋኖስ በአባባል ነው ስጢፋኖስና መኖክሴን መናኩስታ ናቸው የሱ ተከታዮች በኢትዮጵያ ውስጥ ቤተክርስቲያን መስተካከልና ሪፎርም መሆን አለባት ብለው ተነስተው ሁሉም ሰው የርሱና የርሱ ተከታዮች በአንገታቸው በታች ተቀብረው ፈረስ እንዲሄድባቸው ተረጓል የጋማ ከብቶች እንዲሄድባቸው በእነዚህ አርቃኖች ላይ በተደረገው በደል ይቅርታ መጠየቅ የሚገባው አካል ይቅርታ መጠየቅ አለበት ደም በከንቱ አፍስሷል ጆን ካልቪን እዛ ሰመን ሰው ነው ሪፎርሜሽን ያቀጣጠሉ ብዙ ሰቶች ያስተማረ ሰው ቢሆንም ነገር ግን በጣም ብዙ ለምሳሌ የፈረንሳኛ ቋንቋ መጽሐፍ ቅዱስ እንዲሁም የተለያዩ ቋንቋዎችን እንዲሆን ያደረገ በጣም ጥልቅ የሆነ ምሁር በዘመኑ የነበረው ጳጳስ ራሱ ይህ ሄሬቲክ ካልቪን በገንዘብ የማይገዛ ጠንካራ አቋም ያለው ነው በማለት የመስጠራቶቹ ሳይቀር የመሰከሩለት ኃይለኛ ሪፎርሜሽኒስት ነው ስለዚህ ጌታችን ኢየሱስ ክርስቶስ በሰማይ የዘገየበት ከቅዱስ ስፍራ ወደ ቅዱስ ቅዱሳን ቶሎ ያልገባውት ምክንያት ቤተክርስቲያን ምን ያደረገ ነበር ሪፎርም ያደረገ ነበር ሶስተኛው ሪፎርም ሆነ ያለበት የመቅረዝ ቦታ ነው ነገር ግን የሰው ልጅ ያ የመቅረዝ ቦታ የዘይት የሚገባበት ነው
ያ ዘይት የሚወክለው መንፈስ ቅዱስ ነው። የሰው ልጅ በመንፈስ ቅዱስ ከመሞላት በፊት መጀመሪያ ምን መሆን አለበት? በመንፈስ ቅዱስ ከመጠመቅ በፊት መጀመሪያ በምን መጠመቅ አለበት? በውሃ መጠመቅ መቻል አለበት። ስለዚህ እግዚአብሔር የመቅረዙን ቦታ ሳይሆን መጀመሪያ ሪፎርም ያደረገው የውሃውን ቦታ የመጥመቂያውን ቦታ። እነዚህን ማን ሪፎርም ያደረጉት? ባፕቲስቶች። ባፕቲስቶች ቀደም የነበሩትን ሪፎርሞች ሁሉ ተቀብለው በ1609 ዓመተ ምህረት የመጥመቂያውን ስፍራ ሪፎርም አደረጉት። ባፕቲስቶች ያንን ሪፎርም ካደረጉ በኋላ አሁን የሚቀረው መንፈስ ቅዱስ የመጠመቅ ጉዳይ ነው። ያንን ደግሞ ሰዎች እንዴት አድርገው የዓለም ብርሃን መሆን እንደሚችሉ በክርስቶስ ኢየሱስ በዮሐንስ ምዕራፍ 8 ቁጥር 12 እኔ የዓለም ብርሃን ነኝ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ እንደተናገረው የዓለም ብርሃን እንዲሆን የዓለም ብርሃን ማለት መመስከር ነው፣ ለሰዎች መድረስ ነው። እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አይችልም። ለሰዎች መመስከር። አሁን የበላ ሰው የሚጸልይ ሰው መመስከር ይችላል። በምን? በውሃ የጠመቀ ሰው፣ የበላ ሰው፣ የሚጸልይ ሰው በመንፈስ ቅዱስ ተጠምቆ በሙላት መስበክ ይችላል። ይህንን ሪፎርም ያደረጉት ሜቶዲስቶች ናቸው። ጆን ዊስሊ በ18ኛው ክፍለ ዘመን ይህንን ስራ መስራት ጀመረ። ኦኬ ጆን ዊስሊ ይህንን ስራ መስራት ጀመረ በ18ኛው ክፍለ ዘመን። ያ ማለት በ1770 ምናምን ዓመተ ምህረት አካባቢ የነ ጆን ዊስሊ ስራ በጣም ገናና የነበረበት ነው። በሜትድ ነበር ያደረገው የነበረው። ሐሳቡን እዚህ ጋር አስቀምጨው መስሎ ነበረ፣ ይቅርታ አላስቀመጥኩትም። እና በምን ነበር የሚያምኑት የነበረው? በግሩፕ በማጥናት ግሩፕ ስተዲ በማድረግ ከዛ በኋላ በመውጣት በመመስከር የምስክርነትን ስትራቴጂ መጽሐፍ ቅዱስን ደግሞ በሜትድ ማጥናት በሜትር እያጠኑ ሰዎች ጋር እንዴት መድረስ እንደሚቻል እነ ጆን ዊስሊ ይሄንን ቦታ ሪፎርም አደረጉት። እነ ጆርጅ ዊትፊልድ የሚባሉ ሰባኪያን ከጆን ዊስሊ ጋር አብረው የነበሩ እነዛ በእነሱ ዘመን የነበሩ ሰዎች በመንገድ ላይ ስትሪት ፕሬቸሮች ናቸው። በመንገድ ላይ ይሄዱ ሰዎችን በተለያዩ አጀንዳ ላይ እያያዙ በሙላት ይሰብኩ ነበር። ስትሪት ፕሬቸሮች ነበሩ። ሳይፈሩ በሙላት መጽሐፍ ቅዱስን የሚያቁ የሚጸልዩ በመንፈስ ቅዱስ ተሞልተው በሙላት የሚሰብኩ ነበሩ። ስለዚህም አሁን ሁሉም ተስተካክሏል። የመጥበቃው ቦታ ተስተካክሏል። የምግቡ ተስተካክሏል። የዕጣኑ ቦታ ተስተካክሏል። የመቅረዙም ቦታ ተስተካክሏል። ያ በራእይ በዳንኤል ምዕራፍ 8 ላይ ያነበብነው መቅረዙ ቦታ የተበላሸው እስከምን ዘመን ነው? እስከ 2300 ቀና ማታኔት እንደተባለው እነ ጆን ዊስሊ አገልግሎታቸውን እስከ 1830 ዓመተ ምህረት አካባቢ ድረስ ከፈጸሙ በኋላ ከዛ መንቀሳቀስ ስላልቻሉ ኔክስት ያለውን ሪፎርሜሽን መቀጠል ስላልቻሉ ለሚቀጥለው ኃይል ስራቸውን አስረከቡት። ያ የሚቀጥለው ኃይል ማን ነው የሚለውን ለእናንተ አልነግርም። የጥልመት ጥምቀትን አስተካክለው ያምን የተጠመቀ ብቻ ይድናል ብለው አምነው በቃሉ ብቻ ሶላ ስክሪፕቸራ ብለው አምነው በእያንዳንዱ ቋንቋ እንዳውም ራእይ ምዕራፍ 14 ቁጥር 6 ልታስተውሉት ያስፈልጋል። በምድርም ለሚኖሩ ለሕዝብም ለነገድም ለቋንቋም ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ለማን? ለቋንቋም ለወገንም ለነገድም። አሁን ባለፈው እንደነገርኳችሁ በብሪቲሽ ባይብል ሶሳይቲ የአሜሪካን ባይብል ሶሳይቲ ከተነሱ በኋላ ሪፎርሜሽኒስቶች፣ ወንጌላውያን፣ ሚሽነሪዎች በየአገሩ እየገቡ በየቋንቋው እየተረጎሙ እየተናገሩ ስብከት እና እግዚአብሔር ቃል በምድሪቷ ሙላውን የደረሰበት ዘመን ነበር። ይህ ዘመን ይህ ወቅት ስለዚህ ወገኖቼ ከዚህ በኋላ ያለውን ሪፎርሜሽን ይሄንን ሁሉ አምነው
ወደ ውስጥ ሪፎርም ለማድረግ የገቡት የሰንበትን እውነት ይዘው ያባ የተበላሸውን ሰንበት ለማስተካከል ሌላውንም ነገር ይዘው በሙላት እንደ ቤተክርስቲያን የገቡት የመጨረሻዋ ቤተክርስቲያን ሙመንቶች ናቸው። ከዚህ በኋላ የሚነሳ ቤተክርስቲያን ሊኖር እንደማይችል በዚህ ልታውቁ ይገባል። ሪፎርም ሆኖ መታወቅ ያለበት መስተካከል ያለበት ሁሉ ተስተካክሎ አልቋል። አሁን በሙላት እቺ ቤተክርስቲያን የጽድቅ ልብስ ለብሳ ንጹህ ሆና የክርስቶስ የሚያለብሳትን ሙሉ ልብስ ለብሳ እነሆ የመጣውን ጌታችንን ለመቀበል የምትዘጋጅ ቤተክርስቲያን ብቻ ነች በዘመን ያለች አንድና አንድ ብቻ ይሄንን በሙላት ያያዘች ቤተክርስቲያን። ሪፎርሜሽኑ ሙቭመንቱ አሁን የሚቀጥለው የፈረሰውን ማስተካከል ሳይሆን ተስተካከለውን ጠብቆ ጌታችን ኢየሱስ ክርስቶስ ሲመጣ በታማኝነት የመጠበቅ ጉዳይ ነው ያለው። እንግዲህ በመጨረሻ ይሄንን ቤተክርስቲያን ይሄንን ሙሉን እውነት ተቀብላ ወደ ቅድስተ ቅዱሳን የገባች ከክርስቶስ ጋር ማን ነች የትኛው ቤተክርስቲያን ነች የሚለውን ዳሽ ሙላ ነው የሚሆነው። ታውቁታላችሁ ይሄንን ሙሉ እምነት ይዛ ከክርስቶስ ጋር ወደ ቅድስተ ቅዱሳን የገባችው የሰባተኛው ቀን አድቬንስ ቤተክርስቲያን ነች። ታሪኩ ይሄ ነው ወገኖች። ሁሉ ነገር መነሻው ከቤተ መቅደሱ ነው። በመዝሙር ምዕራፍ 77 ቁጥር 13 ላይ አቤቱ መንገድህ በመቅደስ ውስጥ ነው። መንገዱን አሳይቻለሁ ጌታ ይፈቅድ በሚከተለው ሳምንት ደግሞ የጽድቅ በህይወት ወይም ደግሞ righteousness by faith ጽድቅ በእምነት እና ሌሎችን ማሳወች አሁን ይጀመጣለው። እግዚአብሔር ባርካችሁ አመሰግናለሁ።